ሰላም እንዴት ናችሁ? የሀበሻ ፕሮግራመርስ እንዲህ እያለን እንግዲህ ወደ 10ኛው ቱቶሪያል ደርሰናል። በዛሬ ቱቶሪያል የምናየው የሊንክ ፎርማቲንግ ነው ማለት ነው። ሊንኮች እነዚህ አሁን ከላይ ያሉት ሜኒው ናቸው፣ ሊንኮች ናቸው ግን አትራክቲቭ አይደሉም። እነዚህ ሊንኮችን አትራክቲቭ እንዲሆኑ ወይንም ሳቢ እንዲሆኑ ማድረግ ይቻላል። ይህንን ዛሬ እናያለን። ኦኬ ወደ ኮዱ ስንገባ እንግዲህ እዚህ ዲቭ ውስጥ ያሉ ሊንኮች ናቸው። አሁን ብራውዘር ላይ ያየናቸው 3 ሊንኮች ናቸው። ሆም፣ አባውት አስ፣ ኮንታክት አስ ግር እንዳይላችሁ ማለት ነው። ሆም፣ አባውት አስ፣ ኮንታክት አስ ሶስተኛ ላይ ማለት ነው። እነዚህን በኮድ ፎርማት እናደርጋለን። እንደምታዩት ይሄ ጽሁፎቹ ላይን አንደርላይን ተገናኝቶ ነው ያለው አንድ ላይ። ይሄ ሁላ ለማየት አትራክቲቭ አይደለም። እንደገና ደግሞ ኢንተራክቲቭ ሁላ አይደለም። ይሄንን እናስተካክላለን ማለት ነው ዛሬ። ኦኬ እንደነዚህ አንከሮች አሁን ሊንኮች እነዚህ ለሶስቱ ሊንኮች ስታይል እንሰጣለን ማለት ነው። ኢንተርናል ስታይል እዚህ ጋር ኦልሬዲ እየሰራሁበት ስለነበረ እዛው ቀጥዬ ሌላ ስታይል ሳልፈጥር ሌላ መፍጠርም ይቻላል፣ ግን እዛው ኦልሬዲ ብለው በአንዱ መስራት እቀጥላለሁ ማለት ነው። እዚህ ከስር ብሬሱ ከተዘጋ በኋላ ወረድ ብዬ ጀምራለሁ ማለት ነው። ስጀምር እዚህ ጋር ታች ዲቭ አለች። እዚህ ዲቭ ውስጥ ነው እንግዲህ አንከር እነዚህ ሊንኮች ያሉት የአንከር ታጎች ያሉት። ዲቭን ሳልጠራ ወደ አንከር መሄድ ስለማንችል ዲቭ ብዬ ነው የምጀምረው። ዲቭ ከዛ አንከር ኤ እልና ዲቭ ውስጥ ላሉ ለሶስቱም አንከሮች ይጠቅማል። ይሄ ኤ እልና ብሬስ እከፍታለሁ ማለት ነው። ብሬስ እከፍታለሁ። ከዛ ለሶስቱም ሊንኮች ባክግራውንድ መስጠት ይቻላል። ባክግራውንድ ከለሩን እስቲ ብላክ እንበል። ከዛ ፎንት ከለሩን ወይንም የጽሁፉን ከለር ያ ማለት ይሄ እዚህ ጋር የሚታየው ጽሁፍ የዚህን ከለር እንግዲህ አሁን ያለው ከለር ወደ ፒንክ የሚያደላ አይነት ነገር ነው እና ይሄንን ወደ ዋይት ቀይራለሁ። ከለሩን ኦኬ እስቲ የባክግራውንዱን ኢፌክት እስቲ መጀመሪያ ሪፍሬሽ አድርጌ ላሳያችሁ። የባክግራውንዱን ኢፌክት እንደምታዩት ባክግራውንዱ ብላክ ሆነ ማለት ነው። ባክግራውንዱ ብላክ ሆኖ ጽሁፉ ግን እየታየልን አይደለም። ስለዚህ ይሄንን ጽሁፉ እንድታይልኝ ብላክ በነጭ ሲሆን ትንሽ ያምራልና ከለር የሚባለው አትሪቢዩት ተጠቅማለሁ። ከዛ ዋይት እላለሁ ማለት ነው። ዋይት ብዬ ሴቭ አድርጌ ከለሩን ልየው። ከለሩ ዋይት ሲሆን ትንሽ ሞር ይታያልና እና አሁንም ደግሞ መስተካከል ያለባቸው ነገሮች አሉ። ላይክ ይሄ አንደርላይን የሆነው መስመር እንዲጠፋ ከስር የተሰመረው ነገር እንዲጠፋ ማድረግ ይቻላል። ይሄ ደግሞ በቴክስት ዲኮሬሽን በሚባል አትሪቢዩት ነው የሚጠፋው ማለት ነው። ቴክስት ዲኮሬሽን ከዛ አሁን ያለው አንደርላይን ነው። ናን ማለት ይችላል። ናን ካልኩኝ ቴክስት ዲኮሬሽኑ ያጠፋዋል ማለት ነው። ፍሪ ሪፍሬሽ አድርግ ቴክስት ዲኮሬሽኑ ጠፋ ኦልሬዲ። ኦኬ ሌላው ደግሞ
ከላይ እዚህ ጋር እንደምታዩት ወይን ስፔስ የለውም ወይንም የሆነ የምለያቸው ነገር ያስፈልጋል። እንደ ፓራግራፍ ነው የምነበበው። እዚህ ጋር ሆም አባውት አስ ኮንታክት አስ ለመለየት ለዩዘሩ ትንሽ ኢንተራክቲቭ ስላልን ወይንም ስለሚከብድ ለመለየት ምን እናደርጋለን? ባክግራውንድ እንሰጣለን። እስቲ የሊንኩን ባክግራውንድ ከማውዙ ስነካው ወይም ማውዙ እሱ ላይ ሲያርፍበት የምሰጠውን ባክግራውንድ ስንስራ ዲቭ አሁንም ብለን እዚህ ከታች ወረድ ብለን ዲቭ ከዛ ኦኬ ባክግራውንድ ብለን ኮለን አድርገን አሁን ያለው ባክግራውንድ ብላክ ነው። አክቹአሊ እዚህ ጋር ከመምጣታችን በፊት ዲቭ ብለን አንከር ብለን ብለን እንደገና ኮለን እናደርጋለን። ሴሚ ኮለን ሳይሆን ኮለን አድርገን ኤች ኦቨር ነው የምንለው። ኦቨር ኤች ኦቨር ላይ ምን ማለት ነው? ማውዝ እንደዚህ ጽሁፉ ላይ ሲገባ ባክግራውንድ እንዲቀይር ማድረግ ማለት ነው። ባክግራውንድ እንዲቀይር እንደዛ እንዲሆን ይሄንን ኮማንድ እንጠቀማለን። ባክግራውንድ ብለድ ዋይት እንዲሆን ማድረግ ይቻላል ማለት ነው። እስቲ ሴቭ አድርጋለሁ። ሪፍሬሽ አድርገን እንሞክር። እንደዚህ ሲገባበት ባክግራውንድ ይቀይራል ማለት ነው። ይሄ ብቻ በቂ አይደለም እንግዲህ ግን ማውስ ሲገባ ወደ ባክግራውንድ ወደ ዋይት ሲቀይር የቴክስቱ ከለር ደግሞ ዋይት ስለሆነ ይጠፋል ማለት ነው። ይሄንን ደግሞ ለማስተካከል እዛው ገብተን ከለርን የቴክስት ከለር ወደ ሌላ እንቀይራለን ማለት ነው። ከለሩ ላይ ወደ ተቃራኒው ብላክ እንቀይራለን። ባክግራውንዱ ዋይት ሲሆን ቴክስቱ ብላክ መሆን አለበት። ቴክስቱ ብላክ ሲሆን ደግሞ ባክግራውንዱ ዋይት መሆን አለበት። ወይንም ሌሎች ተቃራኒ የሆኑ አንዱ ሌላውን የማይሻማ አይነት ከለር መጠቀም ነው ማለት ነው። አሁን ሪፍሬሽ አድርጌ ሳይ እንደምታዩት ቴክስት ወደ ብላክ ይቀየራል። ባክግራውንዱ ዋይት ሲሆን ማለት ነው። እንደዚህ ሲሆን ሞር አትራክቲቭ ነው ማለት ነው። ሌላው እንግዲህ ያው ሌሎች ነገሮችን መስጠት ይቻላል። እዚህ ጋር ማውዝ ሲገባ ማውዝ ስነካው ቴክስት ፎንት ሳይዙን እንዲቀይር ማድረግ ይቻላል። ይሄንን በፎንት ሳይዝ የሚባል አለ አትሪቢዩት በዚህ እንቀይራለን ማለት ፎንት ሳይዙን ወደ 12 ፒክሰል ከፍ እንዲያደርግልን ባደርግ ስቴን አሁን ያለው ወደ 12 ፒክሰል ከፍ እንዲል ኦኬ ነው ሞር ይቀንሳልና ያ ማለት አሁን ዲፎልት ያለው ፎንት ሳይዝ ከጨመርኩት በላይ ነው ማለት ነው። 20 አድርገው እስቲ 20 ሳደርገው ትንሽ ከፍ የሚል ይመስለኛል። እስቲ እንግዲህ እንደምታዩት ከፍ እያለ ማውስ ሲገባ ስነካው ቴክስቱ ከፍ እያለ ወይም እየጨመረ ሳይዙን እየጨመረ እንትን ይላል ማለት ነው። ሌላው ምንድነው እዚህ ጋር አንድ እስቲ ዲቭ አንከር ዲፎልት አንድ ወሳኝ አትሪቢዩት አለች። ምንድነው ዲስፕሌይ የሚባል አትሪቢዩት አለና ይሄ ዲስፕሌይ ሲስተሙ ማለትም አሁን ያለው በላይን ነው በመስመር ነው ያለው፣ ቀጥታ በመስመር ነው ያለው። ወደ ታች እንዲሆን ማድረግ እንችላለን፣ ቨርቲካል እንዲሆን ማድረግ እንችላለን። ዲፎልት ግን
ኢንላይን ነው ማለት ነው። ኢንላይን ማለት አሁን ያለው ባልጽፍ እንኳን ራሱ ዲፎልት ኢንላይን ያደርጋል ማለት ነው። ሲያደርግ ምንም አይነት ለውጥ አያመጣም። ግን ብሎክ ባደርግ ምን ይመጣል እናያለን። ብሎክ ባደርግ እንደሚያደርገው ሪፍሬሽ እናደርግ እንደምታዩት ምንድን ነው ያደረገው? ቨርቲካል ነው ያደረገው ማለት ነው። ቨርቲካል ነው ያደረገው እና ዊድስን መቀነስ ይቻላል። ዊድስ ሲጋማታ ዊድስ ብለን 200 ፒክሰል እስቲ ሰተነው ሴቭ አድርጋለሁ። ሪፍሬሽ አድርግ 200 ፒክሰል ይዛል ማለት ነው። 200 ፒክሰል ይዛል። 200 ፒክሰል አክቹአሊ ስለሚበዛ 150 ስቲል ይበል አትራክቲቭ እንዲሆን 150 ከዛ ወደታች ወርጄ አንድ ሌላ ቴክስት አላይንመንት የሚለው ሴንተር ማድረግ ይችላል። ሴሚኮሎን ያስፈልጋል። ኦኬ ሴቭ አድርጌ ሪፍሬሽ አድርግ። እነዚህ ሁለቱን እንደምታዩት 150 አድርጎ ቴክስት አላይንመንቱን ሴንተር አደረገው። እዚህ ጋር የነበረውን ለፍት የነበረውን ወደ ሴንተር ነው ያመጣው ማለት ነው። በዚህ ወይ እነዚህ አንከሮችን ወይም ሊንኮችን ሜን ታብስ የሚባሉትን ፎርማት ማድረግ ይቻላል ማለት ነው። እንግዲህ ተመልካቾቻችን ለዛሬ ያስኩት ቱቶሪያል ይሄን ነበረ። በቀጣይ ቱቶሪያል እስከምንገናኝ ድረስ መልካም ጊዜ። ቻው።